ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤ መጣሁትኝ የአፕል ቁርስ ነው በአፕል ቆንጆ አድርገን ቁርስ እንሰራለን እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ሆኖ ለቁርስ መስሪያ የሚያስፈልገኝ ግብአት አፕል እንቁላል የቶስት ዳቦ ወተት ስኳር እና የቀረፋ ዱቄት ናቸው በመቀጠል ስራዬን ስጀምር እዚህ ጋር ሁለት አፕል አዘጋጅቻለሁ ከትፈዋለን እንደዚህ አድርገን ከትፋለን በመቀጠል አፕላችንን መጥበሻችን ላይ እንጨምራለን ወይም ብረት ድስት ላይ ሊሆን ይችላል የምትፈልጉትን ያክል ስኳር ትጨምራላችሁ እኔ ለምሳሌ እንደዚህ ሁለት ከግማሽ ስኳር በቂ ነው ከዛም ጥቂት ውሃ እናረግና አፕላችን እናበስላለን ለ8 ወይ ለ10 ደቂቃ ያክል እንቀቅለዋለን ማለት ነው እንደዚህ ከ8 እስከ 10 ደቂቃ ካበሰልነው በኋላ ይታያችኋል በጣምም ጥሬ አይደለም በጣምም ደግሞ አልበሰለም ታይቷል ይቆረሳል ነገር ግን ክሬም አልሆነም ማለት ነው በዚህ ሁኔታ እንዳለ እንደዚህ አድርገን እንዲበርድልን ሳናችን ላይ እንገለብጣለን ከዛ አፕላችን ሲበርድልን እንግዲህ እናደርገው እንደመሰላችሁ እዚህ ጋር ሁለት እንቁላል አለኝ እንቁላሌን እንካና እንደዚህ 3 የሾርባ ማንኪያ ወተት ጨምራለሁ ከዛ በመቀጠል እንደዚህ ግማሽ የሾርባ ማንኪያ ስኳር ጨምርና እመተዋለሁ ሁሉንም አንድ ላይ እንዲህ ሲመታልን በቂ ነው ማለት ነው ቀረፋዬን ረሳሁኝ ቀረፋዬን ጨምራለሁ በደንብ አድርገን ከቀረፋችን ጋር እንመተዋለን ቀረፋው በጣም ዱቄት ስለሆነ እንዳይጓጉልብን ቁጥር ማለት ጸባላ አይደል በጣም የደቀቀ ነገር እሱ ነገር እንዳይፈጠር ማለት ነው ታይቷል አሁን በደንብ መትቼዋለሁ ማንኛውም ትንሽ እንደዚህ እንታውና ይበቃል ከዛ እንቁላሌን እንደዚህ በጥብጬ ወደ ጎን ካረኩ በኋላ ዳቦዬን አመጣና እንደዚህ በደንብ አድርጌ ዳምጠዋለሁ ለመጠቅለል እንዲያመቸኝ ማለት ነው ዳርዳሩ ላይም ፍር ብሎ አለለጠፍ እንዳይላችሁ በደንብ አድርጋችሁ እንደዚህ አርጉት በደንብ ደፍጥጡት በደንብ ዳምጡት ብዙ ጊዜ እንደዚህ እናረግና መሃሉ ይዳመጥና ዳርና ዳሩ ይታይቷል ወፍራም ሆኖ ይቀመጣል ማለት ነው እሱ ደግሞ ያስቸግራል ስለዚህ በደንብ ዳሩንም መዳመጥ ያስፈልጋል አሁን ደግሞ አፕላችንን ውስጡን እንጨምራለን ማለት ነው ያልነገርኳችሁ ነገር እንግዲህ የቶስት ዳቦአችሁ ጠርዝ ካለው እንደዚህ ማለት ነው ዳርዳሩን ቆርጣችሁ ማዘጋጀት ይጠበቅባችኋል ምን አደርገው ነገር ቢኖር አሁን ምንድነው መሰላችሁ እዚህ ጋር ያበሰልነውን አፕል እንደዚህ አድርገን እንዲጠቅልለን በላው ላይ እንደዚህ ቁጭ የምናደርገው እንደዚህ አድርገን እናስቀምጠው ምክንያቱም ይሄ እንዲለጠፍልንና እንዲጠቀለልልን ስለምንፈልግ ማለት ነው
በተቻለን መጠን እንደዚህ እንዲለጠፍ እንዳይተረተርብን ማድረግ መቻል አለብን። ከዛም ጥቂት ዘይት እናደርጋለን እንደዚህ። ከዛ እንግዲህ እንዳይበተንብን የተቀለል ነው ማለት ነው። ብዙ አናገላብጠውም እንቁላል ውስጥ በዚህ በተቀለልነው በኩል ማለት ነው እንዲጣበቅልን እንደዚህ አድርገን እንጠብሰዋለን። ታይቶናል። ንክር ውጥት ነው የምናደርገው፣ ምክንያቱም ብዙ ከገለባበጥ ነው ሊበተንም ይችላል። ከዛ ደግሞ እንቁላሉ አጣብቆ እንዲይዝልን እዚህኛው በኩል ነው የምናደርገው። ኦኬ ነው። በጣም ቀስ ያደረኩት እሳቱን፣ ምክንያቱም እንቁላሉ ከተለበለበ በደንብ ሳይጠበስ ዳቦ ይበስላል ማለት ነው። ከላይ መልኩ የሚያበላሽብናል ማለት ነው። ለዛ ነው። ሳም ያዟዝርን ደግሞ እንገለባብጠውና እናበስለዋለን። እንቁላል ነክረን እንግዲህ መጥበሳችን ዘይት እንዳይመጥም ዳቦአችንን ይረዳዋል ማለት ነው። አለበለዚያ ዳቦውን ዝም ብለን ዘይት ውስጥ ብናደርገው ዳቦ በጣም ይመጥብናል ዘይት። በዛውም ደግሞ እንቁላሉ ያጣብቅልናል። ስለዚህ ነው ከዛ በደንብ አድርገን በሁሉም በኩል ሲበስል ይታይሻል። በሁሉም በኩል ነው መልክ ያዘው። እሳቱንም ሳናግለበልም ማለት ነው። ታይቷል እንደዚህ ማለት ነው። በሁሉም በኩል ሲበስልልን እናወጣዋለን። ምክንያቱም ካግለበለም ነው እንደነገርኳችሁ እንቁላል በአንድ ጊዜ ነው መልኩን የሚቀይረው፣ እንቁላል እንዳይልን ማለት ነው በኋላ ላይ። ስለዚህ አሁንም እንደዚህ ጨምርና እንደቀድሞ ተመሳሳይ ሂደት ደግሜ ያደርጋለሁ ማለት ነው። በዚህኛው በኩል ነው ማረገው። በመጀመሪያው ዘይት ነው፣ ሌላ ዘይት አልጨመርንም። እንዲህ እንደምታዩት ይሄንን ማገላብጫ አብስየዋለሁ። እናወጣዋለን አሁን። በዚህ መልኩ እንግዲህ አቅርቤዋለሁ። ከፈለጋችሁ ደግሞ እንደዚህ የተፈጨ ስኳር ነስነስ ማድረግ ትችላላችሁ። ታውቋል። ውስጡ አፕሉ በጣም ኛኛ ይሄ ክሬም አይነት ነገር አይደለም። ቅድም ነግሬያችኋለሁ። በጣም ደግሞ ጥሬ አይደለም። ስለዚህ ከዳቦ እንቡጥ ጋር በደንብ ተስማምቷል፣ ተዋህዷል። አንዳንድ ጊዜ አፋችን ላይም ስናኝከው ሰላም መስጠት አለበት አይደለ? እንዴት ብዬ ልንገራችሁ? አብሮ መዋሃድ ማቻል አለበት ማለት ነው። በጣም ክሬም የሆነ ነገር ዋጥ አድርጋችሁ በመሃል ደረቅ የሚል ነገር ስታገኙ እንግዲህ ጥሩ አይነት ስሜት አይደለም ማለት ነው። ያ ነገር የለም እዚህ ጋር። ጣፋጩን በጣም ቆንጆ ነው። እናንተ የምትፈልጉትን ያህል ስኳር ከዚህም በላይ ከፈለጋችሁ ጨምራችሁ፣ ከዚህም ደግሞ
ማሳነስ ከፈለጋችሁ የስኳሩ መጠን አሳንሳችሁ እንግዲህ የአፕል ጣፋጭ መስራት ስትፈልጉ ረጅም ሰዓት ወስዱ ቤተሰቦቻችሁ ከጠየቋችሁ ወይም ለራሳችሁም ቢሆን እንደዚህ በአጭር ሰዓት ቤተሰቦቻችሁ ተኝተውም ሊሆን ይችላል ቆንጆ ቁርስ ልታቀርቡ ትችላላችሁ ማለት ነው ለልጆቻችሁ ለራሳችሁ ለቤተሰቦቻችሁ እንዲሁም ለመክሰስ ማድረግ ትችላላችሁ በጣም ቆንጆ ምን በለው እንግዲህ የአፕል ጥቅል የአፕል ቁርስ የአፕል መክሰስ እንደዚህ ማቅረብ ትችላላችሁ ማለት ነው እንግዲህ ጣፍጦኛል ወድጄዋለሁ እናንተም እንደምትወዱት ተስፋ አረጋለሁኝ ለዛሬ የነበረኝ የአፕል ቁርሴ ይሄን ይመስል ነበር አዲስ ናችሁ ቻናሌን ሰብስክራይብ ያርጋችሁ ቻናሌ ቤተሰብ ሁኑ የደወል ምልክቱን በመጫን ኦል የምትለዋን ነካ አርጋችሁ ሁሌም ስራው ቪዲዮ ወደ እናንተ እንደርስ አድርጉ የሰራቱን ቁርስ ከወዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ